Official. Zandro Official በሀገራችን በየአካባቢው የሚገኙ የግጭት ነጋዴዎችን በጋራ እንከላከል ሲል የጠቅላይ ሚኒስትር ጽህፈት ቤት ጥሪውን አቀረበ የጠቅላይ ሚኒስትር ጽህፈት ቤት በወቅታዊ ሀገራዊ ጉዳዮች ዙሪያ ዛሬ ጋዜጣዊ መግለጫ አውጥቷል ፋሲካ እያሌው የመልእክቱን ሙሉ ቃል እንደሚከተለው ታቀርበዋለች የተከበራችሁ የሀገራችን ህዝቦች ክብራትና ክቡራን ባለፈው ሰሞን የአርቲስት ሀጫሉ ሁንዴ ሳሞት ተከትሎ ግጭት ጠማቂዎች ባነሱት ሁከት አያሌ ወገኖቻችን ህይወታቸው አልፏል የጸጥታ አካላት ተገድለዋል በመቶ ሚሊዮኖች የሚቆጠር የግለሰቦች የህዝብና የመንግስት ንብረት ወድሟል በቅድሚያ በሁከቱ ህይወታቸው ላለፈው ወገኖቼ የተሰማኝን ሀዘን መግለጽ ወዳለሁ ለቤተሰቦቻቸውም መጽናናት መንግስት ከማህበረሰቡ ጋር በመሆን የተጎዱትን ለማቋቋም እንደሚሰራ ወንጀለኞቹንም ለፍርድ የማቅረቡን ሂደትና የህግ የበላይነትን ማስከበሩን እንደሚቀጥል በዚሁ አጋጣሚ በድጋሚ ላረጋግጥላችሁ ወዳለሁ ሁላችንም እንደምናውቀው የፖለቲካ መዝገበ ቃላችን የተሞላው ምታው ደምስ ውረጠውና ፍለጠው በሚሉ የሞት ቃላት ሲሆን በመሳደድ ና ማሳደድ ዙሪያ መሽከርከር ከጀመረ ዘመናት ተቆጥረዋል ድርጊት ሲደጋገም ልማድ ይሆናል እንዲሉ አሁን ያለው የፖለቲካ ባህላችን የተቀዳው በአንድ ወቅት እንደ ቀልድ በጀመር ናቸው የሴራ የመገዳደል ና በጎራ ተከፋፍሎ ድንጋይ የመወራወር አጉል ልማዳችን ነው በየአጋጣሚው ሲነገር ሲጻፍና ሲዜም የኖረው ይሄ የተበላሸ ፖለቲካችን በትውልድ ጅረት ተንክባሎ እነሆ ዛሬ ላይ ደርሷል ይኸው እኛም እንደ መልካም ውርስ የመጠላለፍና የመገዳደል ባህልን ተቀብለን የየዕለት ኑሯችን በቆምንበት መርገጥ ዛሬም ነገም አንድ ቦታ መሽከርከር ሆኗል ሀገራችንን ወደፊት ለማራመድ የምንሻ ከሆነ ይህንን ክፉ ውርስ አሽቀንጥረን መጣል ይኖርብናል በመጥፎ ባህል ያደፈ ካባችንን አውልቀን በምትኩ በጋራ የምንበለጽግበትን ካባ ልንደርብ ይገባል ለውጥ ሰዎችን በሰዎች መሪዎችን በመሪዎች የመቀየር ሂደት ብቻ አይደለም የተበላሸውን የፖለቲካ ስነልቦና የፖለቲካ ባህልና የፖለቲካ ስራት ጭምር በአዲስ የመቀየር ጉዞ ነው ተቋሞቻችንን የእርስ በርስ ግንኙነታችንና የፖለቲካ ቋንቋችንን ጭምር መለወጥ ይገባናል ይህን ማድረግ ከቻልን እንደ ሀገርና እንደ ህዝብ ወደምናስበው የብልጽግና ሰግነት እንሻገራለን ካልሆነም የኋላ ቀርነት አዘቅት ውስጥ ስንንደፋደፍ ለዘላለም መኖራችን ነው ሁላችንም ልብ ካልን ምንጊዜም ከመከራ የሚያተርፉ አካላት በዙሪያችን እንዳሉ እንረዳለን የከብትልቂት ለገበሬ መከራ ቢያመጣም ለጅብግን ግን ምላሽ ነው የዶሮ እልቂት ለባለቤቱ ኪሳራ ለሸለም ማጥ ደግሞ ትርፍ ነው የሁለት በጎች ጠብ ጥቅም ካስገኘ የሚጠቀመው ተኩላው ነው የሁለት እርግቦች ግብ ግብ አንጋጦ ለሚጠብቃቸው ድመት በረከት ነው ምንም መልፋት ሳይጠበቅባቸው ድመቱና ተኩላው በእርግቦቹና በበጎቹ ጸብ ምክንያት በቀላሉ ሆዳቸውን ይሞላሉ በተመሳሳይ በሰዎች ጸብም የሚያተርፉ ሞልተዋል በእኛም ሀገር አሉ አሁንም እርስ በርሳችን እያጋጩን ከፍተኛ ጥቅም የሚያገኙት እነዚሁ ከቅርብም ከሩቅም ሆነው የሚጠብቁ የግጭት ነጋዴዎች ናቸው ለለውጥ ስንታገል ዋነኛው ዱላ የሚሰነዘርብን ከመከራችን ሲያተርፉ ከነበሩ አካላት እንደሆነ ግልጽ ነው በሁላችንም ቤት ለዘመናት የተዘራ የልዩነት መርዝ አለ አሁን እዚህም እዚያም ሲፈነዳ የምናየው እሱን ነው ፈንጂው ዛሬ ቢፈነዳም ከተቀበረ ግን ቆይቷል የግጭት ፈንጁ ምን እንደሆነ የትየት እንደተቀበረ በማን እንደተቀበረ ማወቅ ለአንድ አካል የሚታው የቤት ስራ ሳይሆን የእያንዳንዳችን ሀላፊነት ነው ማወቅም ብቻውን በቂ አይደለም አንድ በአንድ እየተለቀመ መክሸፍ ይኖርበታል ህዝብ እንዲበጣበጥ አንዱ ብሄር በሌላው ላይ እንዲነሳ አንዱ ሌላውን እንዲገድል ኢትዮጵያውያን የኢትዮጵያውያንን ንብረት እንዲያወድሙ የጥላቻና የሞት ድግስ ቅስቀሳዎች በየሚዲያው እንዲካሄዱ የሚያደርጉ ፈንጅ ቀባሪዎች የግጭት ነጋዴዎች ናቸው አንዳንዶቹ ከነሱ ጋር ተባብረው በህዝብ ላይ ፈንጂዎችን ያፈነዳሉ ሳያውቁ ቆመውበት የሚፈነዳባቸውም ይኖራሉ አንዳቸውም ጉዳትን እንጂ ጥቅምን አያስገኙም ከእንግዲህ ይበቃል በጉያችን ይዘን ዘወትር መሰቃየት የለብንም የሀገሬ ልጆች አንገትን እንደ ሰጎን አሸዋ ውስጥ በመግበር መፍትሄ የምናገኝበት ጊዜ ላይ አይደለንም አጥፌዎቹን ፊት ለፊት እስካልተጋፈጥናቸው ድረስ የሚያደርሱትን ችግር በመሸሽ ብቻ አናመልጣቸውም ላለማየት ጭንቅላትን ጎሬ ውስጥ በመቅበር ዘላቂ መፍትሄ ይገኛል ማለት ዘበት ነው ዛሬ ቤታችንን የጎበኛ እሳት ነገ ቤታችንን ማንኳኳቱ አይቀርም ተነጣጥሎ አንድ በአንድ ማገዶ ከመሆን ይልቅ ተባብሮ የተለኮ ሰውን እሳት እስከ ወዲኛው ማሰናበት ይበጃል ለዚያም ነገሮችን በጥንቃቄ መመልከት ትዕግስትና አርቆ አስተዋይነት በተሞላበት መልኩ መገምገምና ጥበብ ባለው ሁኔታ ተንቀሳቅሶ ዘላቂ መፍትሄ መስጠት ከእያንዳንዳችን ይጠበቃል ማን ነው የየአካባቢያችንን ሰላም እየነሳን ያለው ከነማን ጋር ሆኖ ነው የሚበጠብጠን ለምንድን ነው የሚበጠብጠን ጥቂት ነው ጠኞች እሳት ብዙሃኑን ሲለበልብ ለምን እኛስ ማስቆም ያልቻል ነው ለነዚህ ጥያቄዎች መልስ ማግኘት ከእያንዳንዳችን ይጠበቃል እሳት ለኳሾቹ እነማን እንደሆኑ ማገዶ እያቀበሉ እሳቱን የሚያባብሱት እነማን እንደሆኑ ዳር ቆመው የሚያዩትና አብረው የሚሞቁት ጭምር እነማን እንደሆኑ ልናውቅ ይገባል በመንግስት በኩል እነዚህን ጥያቄዎች በየደረጃው ለመመርመርና አስፈላጊውን ህግ የማስከበር እርምጃ ለመውሰድ ከመቸውም ጊዜ በ بل لدى كرتان እሳቱን ማጥፋት ሲገባቸው በቸልታ የሚያልፉት ሰዎች በአንድም በሌላም መንገድ መከራችንን የሚያበዙብን መሆናቸው አያጠያይቅም የሚወድመው የሀገር ሀብት የሚሞተው የሁላችንም ወገን ነውና ህጋዊና ሞራላዊ ሀላፊነት እያለባቸው አይተው እንዳላዩ የሚያልፉ አካላት ፈጽሞ ከተጠያቂነት አያመልጡም የተጋረጠብን ችግር እስከ ወዲያኛው እንዲወገድ ወላጆች የሀገር ሽማግሌዎች የሃይማኖት አባቶችና የየአካባቢው የባህልና የሀሳብ መሪዎች ውስጥ ከፍተኛ ከመሆኑ አኳያ የዓለም አመንታት እንድትወጡ ጥሬን አስተላልፋለሁ ከምንም በላይ ህዝባችን አስፈላጊውን ሁሉ ከማድረግ መቆጠብ እንደሌለበት ሊታወቅ ይገባል እያንዳንዱ ዜጋ ጥፋተኞቹ በማስረጃ ለፍርድ እንዲቀርቡ የበኩሉን ኃላፊነት መወጣት አለበት ከህግ አስከባሪዎች ጋር ተባብረው መስራት የመንደሩንና የከተማውን ሰላምና ልማት ተደራጅቶ መጠበቅ አለበት በየአካባቢው የተለየ እንቅስቃሴ ስናይ ለምን ብለን ልንጠይቅ እነማን እንደሆኑ ልናውቅ ከጸጥታ አካላት ጋር በመሆን አጥፊዎችን ለህግ ልናቀርብ ይገባል ጎረቤቶቻችንን የልማት ተቋማትን የንግድ ድርጅቶችን ህዝባዊ ንብረቶችን የመንግስት መስሪያ ቤቶችን የእምነት ተቋማትን የትምህርትና የጤና ተቋማትን በጋራ እስካልጠበቅናቸው ድረስ ነገ የጉዳቱ የመጀመሪያ ሰለባዎች እኛው ስለመሆናችን ነጋሪ አያሻንም ለሚያልፍ ጊዜ የማያልፍ ጠባሳ እንዲቀመጥብን መፍቀድ የለብንም የትላንቶቹ ጠባሳ ስላቆዩልን እኛ የዛሬዎቹ ምን ያህል አበሳ እያጨደን እንደሆነ ሁላችንም የሚገባን ይመስለኛል ስለሆነም ከዚህ ስህተት ተምረን ዳግም አበሳ ወደ ልጆቻችን እንዳይሻገር ማድረግ የእያንዳንዳችን ሀላፊነት ነው በጉያችን ታቅፈናቸው የሚዘርፉን የሚያቃጥሉን የሚያበጣብጡንና የሚያጋድሉን ሰዎች የጊዜ ጉዳይ እንጂ የእጃቸውን ማግኘታቸው ከእነሱ አልፎ በልጆቻቸው በኩል ብድሩን መክፈላቸው አይቀሬ ነው ውድ ኢትዮጵያውያን ሀገሩንና ህዝቡን እንደሚወድ ዜጋ ከእያንዳንዳችን ሁለት ነገሮች ይጠበቁብናል ከተጎዱ ወገኖቻችን ጎን መቆምነ ና አሌንታችንን ማሳየት አለብን የቦታ መቀየር ይሆናል እንጂ እኛም አንድ ቀን በተጎጆች ቦታ የማንቆምበት ምንም ምክንያት የለም ስለሆነም በሞራል በኢኮኖሚና በባህላዊ መንገድ ደግፈን ተጎጆችን ወደ ነበሩበት እንመልሳቸው የተቃጠለና የወደመ ንብረታቸው ለመተካት አጋርነታችንን እናሳያቸው ቁስላቸው ጠገግ ስኪል እናክማቸው የፈረሰ ቤታቸው እንገንባላቸው የማይተካ ህይወታቸው ለተነጠቁ ዜጎች ጸሎት ለሟች ቤተሰቡ ሰዎች መጽናናት እንዲያገኙና ድርግ በሁሉም ዘርፍ ያሉ መሪዎች ለዚህ አይነቱ እንቅስቃሴ ግንባር ቀደም ሆነው ሆኖ መሰክሩ እንደሚያስመሰክሩት ተማመናለሁ ሰላማችንን ለማስጠበቅ ደፋ ቀና ስሉ የተሰውት ፖሊሶችና የጸጥታ አስከባሪዎች ያለነሱ ትጋትና መስዋዕትነት የሚደርሰውን አደጋ በቀላሉ መቆጣጠር ባልቻልን ነበር ለሀገርና ለህዝብ ደህንነት ሲሉ የቆሰሉና የሞቱ የህግ አስከባሪዎች የከፈሉት የህይወት ዋጋ በእያንዳንዳችን ልብ ውስጥ ክብር የሚታተም ስለመሆኑ አልጠራጠረም ለሞች ቤተሰቦቻቸው ለወላጅና ለልጆቻቸው ጭምር ተገቢውን ክብር እንሰጣለን በመንግስት በኩል አቅም በፈቀደ መጠን የተጎዱትን ንጹሐን ዜጎችና የህግ አስከባሪዎች ለመደገፍና ለማቋቋም ይሰራል በሌላ በኩል የችግሩን ነዳፊዎች ጠንሳሾች ተልእኮ ተቀባዮችና ፈጻሚዎችን በየደረጃው መርምሮና አጣርቶ ለህግ ያቀርባል ይህን መሰል ክስተት ዳግም እንዳይፈጠርም ማህበረሰቡን ያሳተፉ የጸጥታ አካላት ስምሪትን አጠናክሮ ይቀጥላል ከዚህ በተረፈ ሁላችንም ውድመትና ጥፋት ከእንግዲህ በሀገራችን ላይ እንዳይደገም አምርረን እንቢ ማለት ይኖርብናል ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ለፖለቲካ ትርፋቸው ሲሉ በየሚዲያው በለው በለው የሚሉ አካላትን አሁን በግልጽ ነቅሰናቸዋል በየአካባቢያችን የሚገኙትን የግጭት ነጋዴዎች በሚገባ አውቀ መረባ ቸውን እየበጣጠስ ነው ነው ለጊዜው እየተደበቁ የሚመስላቸውም በቅርቡ በአደባባይ ይወጣሉ እሳቱን ለኩሰው ጢሱ እንዳይሸታቸው መሸሽ ፈንጂውን ወርውረው ፍንጣሪ ሳይነካቸው እስከ መጨረሻው ማምለጥ አይችሉም ሰላም ወዳዱ ህዝባችን በእሳት እየተቃጠለና ህይወቱን እየተነጠቀ ከእንግዲህ ይቀጥላል ማለት ዘበት ነው አብሮነትን የሚፈልገው ዜጋችን ለማደግና ለመበልጸግ ሌት ተቀንደፋቀና የሚለው ህዝባችን እየተጎዳ የግጭት ነጋዴዎቹ በምቾት አይቆዩም በህዝብ መከራ ካላተረፍን ለሚሉ በምስኪን ዜጎች ሞት ስልጣን ለመያዝ ለሚቋም ምጡ ራስ ወዳዶች አሻንጉሊት መሆን ከንግድህ ይበቃል ሰላማችንና ልማታችን እድገትና ብልጽግናችን ደንታቸው ከሆኑ አካላት ጋር አበሳን እንጂ መልካም ነገርን ስለማናጭድ ከጉያችን ፈልቅቀን ብቻቸውን ይቆማሉ ምክር ካልመለሳቸው መከራውን ፈልገዋልና በሚገባቸው መንገድ እንዲጓዙ እንተዋቸዋለን ክቡራትና ክቡራን የሀሳብ ልዩነት ጌጥ እንጂ እርግማን አይደለም የተሰማንን መግለጽና ጥያቄዎቻችንን ያለ ስጋት ማንሳት እስከ ዛሬ የታገልንለት ወሳኙ መብታችን ነው የዚያኑ ያህል በሀገራችን ነገሮች በስርዓት እንዲከናወኑ የአንዱ ጥቅም የሌሎችን መብት እንዳይጋፋና ዜጎች ሰላምና ደህንነታቸው ተጠብቆላቸው በሀገራችን እንዲኖሩ ማስቻል የሁሉም ኢትዮጵያዊ ምኞት ነው ሀይል እስካልተቀላቀለበት ድረስ የሀሳብ ልዩነትን በሰላማዊ መንገድ ማስተናገድ ለዘመ ቀናት የታገልንለትን መብት ከመጎናጸፍ ባለፈ የሌሎች ዜጎችን ሰላምና ደህንነት እንዲጠበቅ ያደርጋል ሀሳብ የሚሞገተውም የሚሸነፈውም በሌላ ሀሳብ እንጂ በጉልበት በነውጥና በአመፅ አይሸነፍም ተሸንፎም አያውቅም መነጋገር መከራከርና መወያየት እንጂ መጠፋፋት ስልጣኔን አምጥቶ እንደማያውቅ ማገናዘቢያ አእምሮ ያለው ሁሉ በቀላሉ የሚረዳው ሀቅ ነው ወገኖቼ ሌላው መታወቂያ ያለበት ጉዳይ የምንገኝበት ወቅት ብዙ ጊዜ የማይሰጡ ፈተናዎች ከፊታችን የተደቀኑበትና ወሳኝ ድሎችን የምናሳካበት ወቅት እንደሆነ ሊረሳ አይገባም። የግብርና ስራችን ሳይስተጋጎል መከናወን አለበት ምርታማነትን በመጨመር ከውጭ የምናስመጣውን የምግብ እህል ጭምር ሊተካ በሚቻልበት አኳኋን ስራችንን መቀጠል ይኖርብናል ከገጠር ግብርናችን በተጨማሪ የከተማ ግብርና ላይ የተጀመሩ ስራዎች ተጠናክረው ይቀጥላሉ አምራች ኢንዱስትሪው የኮሮናን ሁለንተናዊ ለመቋቋም የሚያስችሉ ምርቶችን ለማምረት ለተቀንመት አለበት ከዚህ ጎን ለጎን እየተባባሰ ይመጣው የኮሮና ወረርሽኝ ተቋቁመን ለመዝለቅ የጥንቃቄ የምርመራና የህክምና ተግባሮቻችንን ሳንዘናጋን ፈጽማለን የታላቁ የዳሴ ግድብ ግንባታችንን እያጠናቀቅን በእቅዱ መሰረት የመጀመሪያውን የውሃ ሙሌ ስራችንን በተያዘለት የጊዜ ሰለይዳ እናከናውናለን በዚህ ክረምት ለመትከል ያቀድ ነው የአምስት ቢሊዮን ችግኞች የአረንጓዴ አሻራ ግብርም። ጥንቃቄ ባልተለየው መልኩ ተግባራዊ እናደርጋለን ምንም እንኳ ዛሬ የደረሰብን ፈተና ቢያሳምመንም የምንሰራው ለሀገር ነውና የነገውን ማየት አለብን ህዝብና ሀገር ይቀጥላል ትውልድ ይቀጥላል የተሻለ ትውልድ ፈጥረን የተሻለች ሀገር ማስረከብ ደግሞ ከኛ የሚጠበቅ የቤት ስራ ነው ነገሮች ወደ በጎ እልህና ቁጭት እንጂ ወደ መጥፎ ቁዘማና ትካዜ ሊወስዱን አይገባም ችግሮች ትምህርት እንጂ እስር ቤት ሊሆኑብን አይገባም ህዝብ መስራት ያለበትን በአግባቡ ከሰራ መንግስትም ያለበትን ኃላፊነት በብቃት ይወጣል ከከባድ ክረምት ማዶ መልካም አዲስ ዘመን ቆሞ እንደሚጠብቀን ሁሉ የሌሊቱን ግርማ የሚያሸንፍና ጽልመቱን የሚደመስስ የብርሃን ጸዳል ማልዶ ወደ እኛ እንደሚገሰግስ ሁላችንም እናውቃለን ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኖር ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ንድሎ Landro Official YouTube